አላችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። ዛሬ ደግሞ ይዤ የቀረብኩት የጢቢኛ አሰራር ነው። ለብዙዎቻችን ያው ጢቢኛ መጋገር በጣም ቀላል ነው፣ ግን ጋግራችሁ ለማታውቁ ይህ ቪዲዮ ይጠቅማችኋል ብዬ ተስፋ አደርጋለሁ እና አሁን ወደ አሰራሩ እንሄዳለን። እሺ፣ ለመስራት የሚያስፈልጉን ግብአቶች 4 ኩባያ የፍርኖ ዱቄት፣ ሩብ ኩባያ ዘይት፣ 1 ሻይ ማንኪያ ጨው፣ 1 ሾርባ ማንኪያ እርሾ፣ 1 ሾርባ ማንኪያ ስኳርና 2 ከሩብ ኩባያ ሞቅ ያለ ከብርዱ የወጣለት ውሃ ነው እና ውሃው ላይ እርሾውንና ስኳሩን ጨምርና በደንብ አደባልቀዋለሁ። ከዛም ለ5 ደቂቃ ክድና አድርጌ እተወዋለሁ። እሺ ከ5 ደቂቃ በኋላ ተመልሻለሁ። እንዲህ እርሾ እንደምታዩት ብድግ ብሏል እና ዱቄቱ ላይ ጨውን ጨምርና አደባልቀዋለሁ። ከዛም ዘይቱን ጨምረዋለሁ እና እርሾውን ጨምርና እጄን በደንብ ታጥቤ ነው የመጣሁት። በእጄ በደንብ አርጌ አሸዋለሁ እና በደንብ አሽቼው እመለሳለሁ። እሺ በደንብ አሽቼው ተመልሻለሁ። እንደዚህ ላላ ያለ ሊጥ ነው የሚሆነው እና የምሸፍንበት ላስቲክ ላይ እንዳይጣበቅ ትንሽ ዘይት አርጌ ቀባዋለሁ ከላይ። ከዛም በደንብ አየር እንዳይገባበት ሸፍነን ሞቅ ያለ ቦታ ላይ ቢሆን ይመረጣል። ከ30 ደቂቃ እስከ 1 ሰዓት ባለው ውስጥ ኩፍ እስኪልልን ድረስ እናስቀምጠዋለን። እና ከ30 ደቂቃ በኋላ እንገናኛለን። እሺ ተመልሻለሁ። ሊጡ እንደዚህ ኩፍ ብሎልናል። እና እዚህ ጋር ውሃ አለኝ። ውሃ ውስጥ እጄን እየነከርኩኝ ነው የምጋግረው። እና እዚህ ጋር ደግሞ ትንሽዬ ምጣድ አለች። ክሪፕስ ወይም ፓንኬክ የምጋግርበት ነው። የእንጀራ ምጣድ መጠቀም ይቻላል፣ እንዲሁም ደግሞ መጥበሻ መጠቀም ይቻላል። እና በዘይት አስሰዋለሁ። ከዛም እጄን ንክር እያደረኩኝ ሊጡን ቁጭ ቁጭ ማድረግ ነው ማለት ነው። እንደዚህ እና ትንሽ እጄን ነክሬ ጫን ጫን ለዋለሁ። እና እንዲያረኩኝ ሁሉንም እጋግራቸዋለሁ። እና ከድነዋለሁ። እሺ ገለብጣቸዋለሁ። እና አሁንም ከድኜ አበስለዋለሁ። እሺ አሁን ይበቃዋል፣ እናወጣዋለን። ይሄው እንደዚህ ቆንጆ ሆኖ በስሏል። እና ሁሉንም እንደዚሁ እያደረኩኝ እጋግረዋለሁ።
እንዲያረኩ ሁሉንም ጋግሬ ጨርሳለሁ ማለት ነው። እንዲህ በስሏል። ሁሉንም አወጣዋለሁ። በመጥበሻ የምንጋግርም ከሆነ ልክ እንደ ምጣዱ በዘይት እናስሰውና ሊጡን ማስቀመጥ ነው። እንዲያርገን እንከድነዋለን። እሳቱን ቅንስ አድርገን ነው የምንጋግረው እንዳይቃጠልብን ቀስ ብሎም እንዲበስል ውስጡ እሳቱን ቅንስ ነው የምናረገው። እንዲህ ወርቃማ ከለር ሲኖረው እንገለብጠውና እናበስለዋለን ከድነን። አሁን ያው እንደዚህ ነው የሚሆነው እና አወጣዋለሁ። ይሄን ይመስላል እንግዲህ ተመልካቾቼ፣ እንደምታዩት በጣም የሚያምር ቆንጆ ጢቢኛ ነው እና እንደምትወዱት ተስፋ አደርጋለሁ። ውስጡም ይሄው እንዲህ ቆንጆ ሆኖ ነው የበሰለው። በጣም ቆንጆ ጢቢኛ ነው። እንደምትወዱት ተስፋ አደርጋለሁ። ይሄን ቪዲዮ ከወደዳችሁት ላይክ፣ ሼር፣ ሰብስክራይብ ማድረግን አትርሱ። ሰብስክራይብ አድርጋችሁ ቤተሰብ ለመሆናችሁ ለምታበረታቱኝ ሁሉ ደግሞ እግዚአብሔር ያክብርልኝ። በጣም አመሰግናለሁ። በሌላ ቪዲዮ እስከምንገናኝ የእግዚአብሔር ሰላም ይብዛላችሁ። ባይ